بالا جرما وندم تلا جرما يشي تلا اتو جرما يشي تلا ادك كأن اتاتشو كويزرو زودي سمين كابا تاتشو كاتو يشي تلا ولتز ادك بوكادمو شواك في الهاجر بمنزلنا قشي اوراجا بغيرا مدر وردا محل ميدا كتما هدار اسرا سبات شيزت ايمتو سلسا سبات تامت امرت تولدو يان دنيانا ملستنيا ولتنيا درجات مرتا چون اندهم يولتنيا درجات مرتا چون بمحل ميدا ان دنيا درجات مرت بيتنا اتاك علي ولتنيا درجات مرت بيت ما تناكك چلوال جنا بافلا واتات دميات شو كسنه شزت ايمتو سمانيا سدستا متمرت جمرو بامارا كلل سمين شوازون بانسو كيا وردا يتفترو هابت صفت بيت يسرا بالدربا بمهون يمنغستن سرا اهادو بلو جمروال اتو گرما يشتلا بوتات النتا شو باسا يتغات النتا تاري النت مكنيات لحالا في النت تاجتو كشيزت ايمتو سمانيا زتن يامت امرت اسكشيزت ايمتو زتن عامت امرت درس بامارا كلل بسمين شوازون يانسو كيا وردا يكونامي زرف سراس وصامي بمهون اقل قلوال اتو قرما يشتلا لتمهرت بنبرات شو ليو قوتنا في اللاغوت مكنيات يتمهرت الدلن دي مچا چلات شو يزوتر تياك اچو نبر የተሰጣ ቸውን የመንግስትና የህዝብ ኃላፊነት ከማከናወን ጎን ለጎን በመጀመሪያ በዲፕሎማ በማኔጅመንት ተመረቁ የተከበሩ አቶ ግርማ የሽጥላ በነበራቸው የሥራ ታታሪነትና አስተዋይነት እንዲሁም ደከመኝ ሰለቸኝ ሳይሉ በሚያገለግሉት ማህበረሰብ ዘንድ ከፍ ያለ ተቀባይነት ስለነበራቸው ከ1990 ዓመተ ምህረት እስከ መስከረም ወር 1995 ዓመተ ምህረት ድረስ ያንጾኪያ ወረዳ ዋና አስተዳዳሪ በመሆን አገልግለዋል። አቶ ግርማ በታችኛው እርከን በነበራቸው ያመራር ብቃት ልዩ ተሰጦና ልምድ ምክንያት ለዞን ከፍተኛ ኃላፊነት ተመርጠው ወደ ሰሜን ሸዋ ዞን ተዛውረውም ህዝባቸውን አገልግለዋል። ከጥቅምት ወር 1995 ዓመተ ምህረት ጀምሮ የሰሜን ሸዋ ዞን የባዕደን ጽፈት ቤት ኃላፊ በመሆን እያገለገሉ ሳለ ከመስከረም 1997 ዓመተ ምህረት እስከ ህዳር 30 ቀን 1998 ዓመተ ምህረት ድረስ በሰሜን ሸዋ ዞን የደብረ ብርሃን ከተማ አስተዳደር ምክትል ከንቲባና የማስተዋወቂያው ጽፈት ቤት ኃላፊ በመሆን የከተማውን ህዝብ በቅንነት በታማኝነት በጽናት አገልግለዋል። በተጨማሪም ከታሳስ 1998 ዓመተ ምህረት ጀምሮ በሰሜን ሸዋ ዞን የባሶና አውራና ወረዳ ማስተካከያ ጽፈት ቤት ኃላፊ በመሆን በየደረጃው የተሰጣቸውን ኃላፊነት በብቃት ከተወጡ በኋላ እንደገና ተመልሰው ከሚያዝያ 1999 እስከ መስከረም 2000 ዓመተ ምህረት ድረስ የሰሜን ሸዋ ዞን የህዝብ ግንኙነት አማካሪ በመሆን አገልግለዋል። አቶ ግርማ የሽጥላ በደብረ ብርሃን ዩኒቨርሲቲ በኢኮኖሚክስ የመጀመሪያ ዲግሪያቸውን አግኝተዋል። የመጀመሪያ ዲግሪያቸውን ካገኙም በኋላ ወደ ስራ በመመለስ የሰሜን ሸዋ ዞን የባዕደን አደረጃጀት ኃላፊ እስከ መስከረም 30 2008 ዓመተ ምህረት ድረስ ደግሞ የሰሜን ሸዋ ዞን ምክትል አስተዳዳሪ በመሆን ኦን አገልግለዋል። የተከበሩ አቶ ግርማ የሽጥላ ከጥቅምት 1 2008 ዓመተ ምህረት ጀምሮ የሰሜን ሸዋ ዞን ዋና አስተዳዳሪ በመሆን አሁንም ከፍተኛ ግልጋሎት ለህዝባቸው ያደረጉ ታላቅ አመራር ነበሩ። ከዚህ በኋላም ወደ አዲስ አበባ ኮተቤ ሜትሮፖሊታን ዩኒቨርሲቲ በመሄድ የሁለተኛ ዲግሪያቸውን በኢኮኖሚክስ ተቀብለዋል።
يولتنيا دغري تمهرتا تشون كاتنا كوبت كهولت شي اسرا سوست عمت امرت جمرو بامارا بيراوي كللاوي منغست يا انفستمنت بيرو هالا في بمهون يا كللون هزبنا منغست بتغات اغل غلوال تكبرو اتو غرما يشتلا كمسكرم ولت شي اسرا رات عمت امرت جمرو هيوتا تشون بسنفنيوش سكتنت كوبت ميازي اسرا زتنيكن ሁለት ሺ አስራ አምስት ዓመተ ምህረት ድረስ የብልጽግና ፓርቲ የስራ አስፈጻሚ አባልና አማራ ክልል የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ በመሆን በታላቅ ትጋት በታማኝነት በጽናት አገልግለዋል። አቶ ግርማ በስድስተኛው ሀገር አቀፍ ምርጫ በባሶና ወረዳ የቀይት ምርጫ ጣቢያ የክልል ምክር ቤት እጩ በመሆን ተወዳድረው ህዝባቸው የሰጣቸው ውክልና በታላቅ አደራና ኃላፊነት ሲወጡ የቆዩ ታላቅ ሰው ነበሩ። ያማራ በሄራዊ ክልላዊ መንግስት እና ክልሉን በመወከል የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የፌደሬሽን ምክር ቤት አባል በመሆንም የሚተበቅባቸውን ኃላፊነት ሲወጡ የቆዩ ወሳኝ አመራር ነበሩ። አቶ ግርማ ከመደበኛ ስራ በተጓዳኝ የደብረ ብርሃን ዩኒቨርሲቲ ስራ አመራር ቦርድ አባል፣ የደብረ ብርሃን ሪፈራል ሆስፒታል ስራ አመራር ቦርድና የአማራ ሚዲያ ኮርፖሬሽንን ደግሞ በስራ አመራር ቦርድ ኃላፊነት አገልግለዋል። አቶ ግርማ የሽጥላ ከልጅነት እስከ ዕውቀት በተለያዩ የስራ ኃላፊነቶች ተመድበው ሲሰሩ መቆየታቸው እንደተጠበቀ ሆኖ ከጥቅምት 24 ቀን 2013 ዓመተ ምህረት ወዲህ በተደጋጋሚ የተከፈተብንን ጦርነት ለመቀልበስ ጉልህ ድርሻ የነበራቸው ልባም ሰው ነበሩ። በተለይም በሁለተኛውና በሶስተኛው የህግ ማስከበር ጦርነት ወቅት የሀገር ሉዓላዊነትን ለማስከበር ግንባር ቀደም መሪ በመሆን ስኮጋ ወረዳ ድረስ በመግባት የክልሉ ህዝብ የተቃጣበትን የህልውና አደጋ ሀገራቸው የተቃጣባትን የህልውና አደጋ ለመቀልበስ ራሳቸውን ለመስዋዕትነት አዘጋጅተው ግንባር ድረስ ከፍተኛ አስተዋጽኦ ያበረከቱ ጀግና መሪ ነበሩ። አቶ ግርማ የሽጥላ ከ25 ዓመታት በላይ የክልሉን መንግስት የክልሉን ህዝብ የኢትዮጵያን ህዝብ ሰለቸኝ ደከመኝ ሳይሉ ያለመታከት ማገልገላቸው መቼም የሚዘነጋ አይደለም። ከወጣትነት እድሜያቸው ጀምሮ ህይወታቸውን በግፍ እስከተነጠቁበት ቀን ድረስ ለክልሉ ህዝብ ለኢትዮጵያ ህዝብ ጥቅም በግንባር ቀደምትነት አሳልፈው ራሳቸውን የሰጡ ደፋር አመራር ነበሩ። አቶ ግርማ ብርቱ ናቸው፣ ታታሪ ነበሩ፣ ለቆሙለት ዓላማ ግንባራቸውን የማያጥፉ የተሰጣቸውን ኃላፊነት የሚያከብሩ ለአማራ ህዝብም ሆነ ለኢትዮጵያ ህዝብ በሙሉ ሳይታክቱ የደከሙ ብልህ አዋቂ የህዝብ መሪ እንደነበሩ አብረዋቸው የሰሩት ባልደረቦቻቸው መስክር ናቸው። የኢትዮጵያ አንድነት የሚጸናው ብልጽግና የሚረጋገጠው የኢትዮጵያ ህዝቦች ተቀራርበው ተናበው ተጋግዘው ሲሰሩ መሆኑን በማመን በህዝቦች መካከል መቀራረብን መተማመንን ይበልጥ እንዲጠናከር እንዲጠናከር ሲደክሙ ከጎናችን የተለዩ ታላቅ መሪ ነበሩ። ባለግርማ ወንድም ጥላ ግርማ የሽጥላ እነተም ባለግርማ ነበሩ። ያቶ ግርማ የሚመነጨው ከሐቀኝነታቸው ከልብ ከሆነው ያ ሀገርና የህዝብ ፍቅራቸው ብሎም
كأجاتشو نسوهنة نبر منتاتشو ناكباري يمره سو هلم يمره ناي مسمر نتصاري نبرو هتو قرما يشي تلا يشوش وندم تلا نبرو يأوكتنا يمسرات عاكم ياللو سو يماركات شوال كراسات شوال فو عاكم ياللو سو كفي تياس قدمالو وطات عمرارو چن بسستة ياللو يابكالو ادلي ستالو هتو قرما دقاقمو كيمنا تلاتشا يمي قوداو راسنو يلو نبر كاكا باباوي قوت اني استساسب النات اقبار يهراكو حسابة سفي لبا سفي سو نبرو فتناسي متا عايزو اتشو النالفو اللن نبر قوانكو اتشو زاريم زيت السبسبن واندمو اتشو يهين كاليزن عايزون النالفو اللن بلن انملس الله اتشو اللن አቶ ግርማ የሽጥላ ለስራ በወጡበት ወቅት የኢትዮጵያን ህዝብ ጥቅም ዛሬም ሆነ ዘወትር የማምከን ህልም ትልም አግበው አንግበው ከመንቀሳቀሱ ጽንፈኛ ኃይሎች ድንገት በተተኮሰባቸው ጥይት ሚያዚያ 19 ቀን 2015 ዓመተ ምህረት በተወለዱ በ48 ዓመታቸው ከዚህ ዓለም በሞት ተለይተዋል አቶ ግርማ የሽጥላ ባለትዳር ነበሩ የሶስት ሴት ልጆችና የአራት ወንድ ልጆች አባትም ነበሩ አቶ ግርማ ሽጥላ በደረሰባቸው አስደንጋጭና ድንገተኛ አልፈተ ህይወት ለመላው ቤተሰቦቻቸው ለወዳጅ ዘመዶቻቸው ለስራ ባልደረቦቻቸው ለትግል አጋሮቻቸው እንዲሁም ለመላው የኢትዮጵያ ህዝብ መጽናናትን እንመኛለን ፈጣሪ نفساتشون باس ادى جنت يانور اللن ييتو بياغوزو بس انفنيو چكوية اقبار مچيم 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 مايك قطع ميازيا هاولتكن ولتشاس رامستامة مرد عدسابة بحق